የሰባት ነጋ ልጅ አይደለም እንዴ? በቻርተር አይሮፕላን ማሪናዋና እንትን ከላቲን አሜሪካ አምጥቶ እዚህ የሚቸበችበው ዛሬኮ ወጣቱ ልጅ በቀላሉ እንዲያገኝ ተደረገ። የሱ ባለስልጣኖች በሙሉ ሌቦች። አንዱ ሌባ ሰርቋል ተብሎ የተያዘ አላየ። የዚህ 666 አባል የሆኑ ሰዎች ናቸው እነዚህ። ጥሩታይን ጠየኩኝ ከለከለኝ። ኋላ ደግሞ ቼ ባድሜ ጦርነትን ትስትነሳ አሁን ደግሞ ፈለገኝ። ዘንጬ ነው ምኖሩ። ሱዳንም ግብፅም የእጃቸውን ያገኛሉ። ከሁሉም በላይ እግዚአብሔር አለ። አሁን ደግሞ ክርስቲያኑን እዛ ያለው መግደል ጀመሩ። ያው እንትን እንዲነሳ ህዝቡ እንትን ይህንንም ተከታትሎ ማጥፋት አለበት። የውስጥ እሳትን መጀመሪያ ቅድሚያ ሰጥቶ ማጥፋት። መብራት አብርቶ የሚፈልግ ጠፋ እያለ በገልባጭ ወታደሮቻችን ላይ ሄደዋል እኮ። ወታደሯን ጡቷን ቆርጧል። አንስቶ መላክ አይቻልም። እህል ይቀብራሉ። አህዮች ናቸው እኮ አማራ፣ ኦሮሞ ምናምን። ይቅር። የዘር ፖለቲካ አያዋጣ። የደርግ ባለስልጣኖችን እዛው ግቢ በራፍ ላይ እየገደሉ አይደለም እንዴ? የሱ እጅ በሶ ጨብጧል። ይቅርታ አርጉልኝ ብሎ መንግስቱ እኔ እስከ ማውቃቸው አይጠይቁም። ስለዚህ እርሱም ቢመጡና ሀገራቸውን ቢያዩ ደስ ይለታል። እኔ አበባ ይዤ እቀበላቸዋለሁ። ኢትዮጵያ ከእንግዲህ ወዲህ በአህዛብ ህዝብ መካከል መሰደቢያ አትሆንም። እርግጠኛ ነኝ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮኢንፎ ቤተሰቦች እንዴት አላችሁ? እንደምታስታውሱት ከዚህ ቀደም ከብርጋዴር ጀነራል ካሳይ ጨመዳ ጋር ያደረግነውን ቆይታ ክፍል 1 ዝግጅት ወደ እናንተ ማድረሳችን ይታወቃል። አሁን ደግሞ የመጨረሻ በሆነውና በሁለተኛው ክፍል ቆይታችን እጅግ በጣም ሸጋ ነገሮች አንስተናል። እሱን እንድትከታተሉ ከወዲሁን ጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። እንግዲህ ከ1983 ወደዚህ ብዙ ነገሮች ታይተዋል። በተለይ ደግሞ የዘርን መሰረት ያደረገ ፖለቲካ ነው ሲራመድ የነበረው። ሁለተኛ ምንድነው ከብዙ ሰዎች ምሰማ ያለውት ትውልዱም በተለይ ከዛ በኋላ ያለውም ትውልድ ሆን ተብሎ ስራዬ ተብሎ በአስተሳሰብ በአካዳሚም እንዲላሽቅ የተደረገ ትውልድ ነው የሚል ነገር ይነሳል። እርሱ ትውልዱን እንዴት ይመለከቱታል? የእውነት ታስቦ እንዲመከን የተደረገ ትውልድ ነው? በመሰረቱ እኮ እነሱ ሲገቡ አገር የሚያስተዳድሩ ከሆነ ለምን ሰው መከፋፈል ያስፈልጋል? ለምን ሳግሪቷ ውስጥ ያለውን ንብረትስ መስረቅና መዝረፍ ያስፈልጋል? ማሰልጠኛዎች ነበሩ። ለምሳሌ ዳቦ መጋገሪያ ከጣሊያን አገር መጥቶ እንትን ያለ ነቅሎ ነው የወሰዱት። እያንዳንዱ ከተማ ጄኔሬተሮች ነበሩ፣ ነቅሎ ነው የወሰዱት። ብርሸለቆ ማነው ጣና በለስ የለማ ነበረ፣ ሩዝ ማምረት ጀምሯል። በሙሉ እቃዎቹን ነው አጓጉዞ የወሰዱ። አሁን እኮ ሰራዊቱ እኮ አሰሳ ላይ እያገኛቸው ነው እኮ ወስዶ ቀብረውት። ምንድን ነው ተልኳቸው? አገር የምታስተዳደር ከሆነ ማስተዳደሪያ እቃ ነው፣ ለምን ትወስደዋለህ? ዩኒቨርሲቲውን አንቱ የተባሉትን ፕሮፌሰሮች ነው አውጥቶ እንትን ያሉ። ይሄ ተልኮ አለ፣ ከውጭ የውጭ እጅ አለበት። ኢትዮጵያ ጂኔስ የሆኑ ልጆች እንዳታወጣ። መክሬሬ ዩኒቨርሲቲ የታወቀ ዩኒቨርሲቲ ነበረ። የናይጄሪያ ዩኒቨርሲቲ የታወቀ ነበረ። ዛሬ ተራ ዩኒቨርሲቲ ሆኗል። ከዛም የወጡት ሰዎች አፍሪካኖች ወደ ላይ ወጥተው አፍሪካን እንትን ብሎ ለራሳቸው እንትን እንዳይሉ ነው። አንቱ የተባሉ ፕሮፌሰሮቻችንን ያወጡት የትምህርት ደረጃው እንዲሞት ያደረጉት ኢትዮጵያ እንዳትነሳ ነው፣ አፍሪካ እንዳትነሳ ነው። እነዚህ ሰዎች እኮ ተልኮ ነው እኮ ይዞ የመጡ አምጥቶ ነው እኮ ሰዎቹ ያስገቧቸው እዚህ። ውልቅልቁን አውጥቶት የነበረውን መንግስትና ስርዓት አመጡና አስቀመጧቸው። የሚሰጠው እርዳታ ገንዘብ ሁሉ ኢትዮጵያን እንደማልማት ፋንታ በሙሉ ወደ ውጭ ነው የሚወጣው። አሁን አልከው ወደ ወጣቱ የሰባት ነጋ ልጅ አይደለም እንዴ? በቻርተር አይሮፕላን ማሪናዋና እንትን ከላቲን አሜሪካ አምጥቶ እዚህ የሚቸበችበው ዛሬ እኮ ወጣቱ ልጅ በቀላሉ እንዲያገኝ ተደረገ። ኑሮ ተዳክሟል፣ ስራ የለም፣ በዚች እንትን ይላል። በደርግ ጊዜ እኮ በጃንሆይ ጊዜ እንኳን ትንሽ ናይት ክለቦች ነበሩ፣ ያው በጨዋ ደንብ ነበሩ፣ አነስተኛም ቢሆኑ ያውም ከከተማ ውጭ ንፋስ ስልክ አካባቢ ነበረ።
ወይ በራ ነበር አወጡትና ወደዛ አስቀመጡ። ደርግ ደሞ ያንንም አስፈልግም ብሎ ዘጋው። ጠንቋይ ቤቱንም ሁሉንም ዘጋው። ዛሬ ነው እንደም የጠንቋይ ቤቱ ሌላ ነው። ናይት ክለቡ በየቦታው ነው። እርቃናቸውን የሚደንሱበት ቦታ አለ። ይሄንን ወጣቱን ልጅ እንትን የማሳት እንትን ዘፈኑ ምኑ እንትኑ በሙሉ ወጫቱ የማይበቅልበት ቦታ እኮ ጫቱ በቅሏል እኮ። ከሽሬ ወጣ ብዬ ወደ እንትን ወደ ሽራሮ ሲሄድ በስተቀኝ በኩል አየሁኝ ጫት እንትን አንነበረም። እዚህ ባህር ዳር ጋር ወደ እንትን ከባህር ዳር ወጣ ብለን እንትን ጫት የበቀለበት ቦታ አለ። አማራ ጫት በልቶ ያውቅም ነበር ድሩ። የሚገርም ነገር ነው። ለቀቁት። ይሄ እንደ ቱቦ ሚስ እንትን የሚባል እንትን ነገር ሺሻ ራቁት እንትን ይሄ ሁሉ ወጣቱን እንትን ለማለት ነው። ግን እግዚአብሔር ወጣቱ በራሱ ጊዜ በነሱ ዘመን ተወልዶ ይሄንን ሁሉ ነገር ጫና እየደረገበት በራሱ ጊዜ እየነቃ እያነበበ መጥቶ እነሱን ተፋለማቸው። ወጣቱ ነው እኮ ያባረራቸው እኮ እነሱ። ከአምቦ በለው፣ ከጎንደር በለው፣ ከባህር ዳር በለው ወጣቱ ነው። ትናንሹ አልሰራላቸው። አሁን መደረግ ያለበት ወጣቱ ላይ የጎደለውን ነገር ማስተማር። ግብረ ገብነት ትምህርት ቤት ውስጥ ሀ ተብሎ ይጀመር። ኢትዮጵያዊነት ይሰበክ። መዝሙሩ ሙያተኞች ሁሉ ኢትዮጵያ ኢትዮጵያ ይበሉ፣ ይወደስ። ሲኒማ ቤት የምትገባ ከሆነ መጀመሪያ የኢትዮጵያ ሕዝብ መዝሙር ተዘምሮ ሁሉ ቆሞ እንትን ባለ ካለ በኋላ ነው ሰው ተቀምጦ እንትን ማለት ያለበት። እንደዛ መሆን አለበት። እንደዚህ መሆን አለበት። ለምን ኢትዮጵያ ኢትዮጵያ የሚለው ነገር በዛ ሲል ሀገሬ ሀገሬ የሚለው ነገር ይሄ ነው። ማስተማር መንገር። አሁን ቀበሌዎች እንደ አንግሬ ያው እነሱ ድሮ የሰገሰጓቸውና ምናልባት ከምርጫ በኋላ እኔ እናንተ የመረጥናቸው ትክክለኛ ሰዎች ካሉ ቀበሌውም ራሱ ያስተምር። ኢትዮጵያዊነትም መስበክ ነው። ወንድማማችነትም መስበክ ነው። ሌብነትም ማውገዝ ነው። አገርም ማወደስ ነው። ይሄ ነው አስተማሪዎች እንትን ማለት ያለባቸው የሃይማኖት አባቶች የትኛውም እምነት ውስጥ ያሉት። አንዳንዶቹ እንደውም ገንዘብ ማገኛ ነው የሚያደርጉት። ሌብነትም እስካልተያዘ ድረስ ስራ ነው፣ ስርቆትም ስራ ነው ብለው ሟቹ ጠቅላይ ሚኒስትር አንድ ወቅት ላይ ተናግረው ነበረ ይመስለኛል። ወይ እዛውም ላይ የእኛን ሀሳብና ርዕዮተ ዓለም የሚከተል የእኛን አሰራር የሚከተል ጥበቃም ቢሆን እንሾማለን ሲሉ ነበረ። አየነው እኮ በሙሉ የእሱ ባለስልጣኖች በሙሉ ሌቦች። አንዱ ሌባ ሰርቋል ተብሎ የተያዘ አላየ። ሌላው ምን ያድርግ? ይኸውና እነዚህ ቱባ ባለስልጣኖች ሰርቆ ይህን ፎቅ እዛም እዛም አቆሙ ይላል። ሁሉም በደረጃ ወደ ታች ሌባ ሆነ፣ አቋራጭ መንገድ ፈላጊ ሆነ። አገር ተረሳች፣ አገር ቆረቆዘች። ቅድም እኮ አልኩ እኮ ነገሮችን እንደዚህ ተመልከተው። ተልኮ አለ። የዚህ የ666 አባል የሆኑ ሰዎች ናቸው እነዚህ ኢትዮጵያን ለማፈራረስ። ያው መሰላቸው እነሱ ይፈርሳሉ። ከ83 በኋላ ከመጣው መንግስት ጋር የነበረው ግንኙነት እንዴት ነበር? ሰላማዊ ነው? ምን አባቱ ጥሮታይን ጠየኩኝ፣ ከለከለኝ። ከዛ እንስራ ፈልጌ እንስራ አግኝቼ እንትናልኩ። የሆነ ኤንጂኦ ውስጥ ተቀጠርኩ። ከዛ በዛው ኤንጂኦ ወደ ጂትዜድ ውስጥ ነበረ የተቀጠርኩ። ትራኪንግ እንትን መኪና እንትን ነበረ ኤንሲአር የሚሰራ። ውጭ ሄድኩ፣ ብሩንዲም፣ ራውንዳም፣ ኮንጎም ሰርቼ መጣ። ከኮንጎ ስመለስ
እንግዲህ 8 አመት ሰርቻለሁ ኮንጎ ስመለስ ከሽብራልና ሰረኝ ትንሽ ቀና እንዳል ሁለተኛ ነገር ደግሞ እኔ ታሰርኩ ማለት ሌላ የቅድሙ ሰራዊት ጀነራል ካሳይ ታሰረ ሲባል ሱርማ ካሰሩት እኛንማ በቃ ብሎ ለማስፈራራትም እንዲሆን አደረገ ምንም ማስረጃ የለውም ኋላ ደግሞ እቺ ባድሜ ጦርነትን ትስተነሳ አሁን ደግሞ ፈለገኝ ይቅርታ ተባልኩና ተለቀቅኩ ካን 3 4 ቀን በኋላ እናት ሀገር ትፈልጋለች እና እናግባ ለባድሜ ወጋ ተለቀቁ በ3ኛ ቀን አልገባ ማልኩ በቃ ይፈልግ ይደለኝ ጓደኞቼ ያረባክን ከዚህን ቀደም ያላጥያት ነው ያሰራ አሁን ደግሞ እንትን ሰማትነት ነው ለኔ ሁለት ጊዜ ስራት አይቻለሁ በሞት እንደ ጊዮርጊስ ትልቅ ሰማትነት አክሊል ነው ማገኝበት አላደረገውም ማለት እግዚአብሔር ጥሩ መስራ ቤት ሰጠኝ ይሮኔድ የሚባል እዛ ውስጥ ገባም 7 አመት ሰራው የአውሮፓ ህብረት እንትን መስራ ቤት ነው ያው በዛን ጊዜ ከፍተኛውን እርዳታ እነሱ ስለሚሰጡ ስራውም ደግሞ በጣም ጥሩ አድርገንም እኛ ስለምንሰራ አልተነካው ከመርጫ 97 በኋላ ታዋቂ ንጆችን ማፍረስ ለነበራቸው ፈረሰ ያው ስራ ፈጥኝ ኖርኩ ቤት ሰርቼ ነበር መቃብር ቤቴንም ጸሎት ቤቴንም ሰርቻለሁ ከሁሉም በላይ እግዚአብሔር ስለሚወደኝ እኔም ስራ ስራ ባገኘዋት ጓደኞቼን ረዳ ነበር ነገር አስፈልግማው ባስቀምጠው ብዙ ሚሊዮን ብር ይሆን ነበር አሁን እግዚአብሔር ደግሞ እኔ ስራ በሌለም በእንግሊዝ ከየትም ሀገር ኢትዮጵያ ነው ልብሱንም በለው ምንም ዘንጬ ነው ምኖር አየ የጅን ታገኛል ይዋሊደር እንጂ የጅ አይጠፋም በክፉም በደጉም ሰው ያስቀምጠው ነው ያገኛል አንተ ጤና ካለ የሰው ፍቅር ካለ ስለገንዘብ ተው አይደላ እውነት ነው ሰው ሞኝ ነው ጤናን ከሀብት ውሃን ከምግብ አይቆጥረውም ይባላል ልክ ነው ሸካለኝ ጥሩ ጊዜ እያሳለፈን ነው ብርጋዴር ጀነራል በጣም ከልብ አድርጌ ነው ማመሰግነው እንግዲህ ጠቅላይ ሚኒስትርም ሆኑ የነበሩት ሰዎች ኢትዮጵያን ስም ሙሉ ለሙሉ መጥራት በሚያስፈራቸው ልክ ሀገሪቱ ነበር የሚሉት ሀገሪቱ ብቻ ሀገር ነበር የሚሉት እኛው ጠቅላይ ሚኒስትር ደግሞ ነጋጠባ ካፋቸው አይጠፋም ኢትዮጵያ ኢትዮጵያ ማለት ያን ጊዜ የነበሩት ስሜት እንዴት ነበር አዎ እውነት አድንቅ ያለው ምፈልገውም ነገር ያስለሆነ ኢትዮጵያን የሚያደንቅና ኢትዮጵያ ለዘላለም ትኑር የሚል መሪ ለኔ ከዛ ሁሉ ጊዜ በኋላ ሰማ ትልቅ ነገር ነው ተስፋ አርግበታል መልካም ነው መልካም ነው እንግዲህ አሁን ያ ሁሉ ጊዜ ማለፈና አሁንም ኢትዮጵያ ፈተናዋ ያለቀ አይመስልም በተለይ አሁን ሰሞኑን ከጥቅምት 24ቱ የሰሜን ህዝ መመታት በኋላ መንግስት በትግራይ ክልል ህግ ማስከበር ያለውን ዘመቻም አከናውኑ ሀገሪቷም ደግሞ ከውጭ ያሉ መንግስታት ተጽኖ ያሳደሩባት ይገኛል በዚህ ደግሞ ሱዳንም ደግሞ እዛ ድንበር ላይ ያለው ጦር ወደ መቀሌ መሄዱንም አይታ ድንበር ወራለች ግብጽም ደግሞ ሁለተኛው ያባይ ግድቡ ሀሙሌት እንዳይካሄድ ራሷን ያልተኛችበት ለዘመናት ያልተኛችበትን የሴራ እንቅስቃሴ ስራዬ ብላ ይዘዋለች አሁን እነዚህ ሁሉ ነገር ተደማምረው ኢትዮጵያን ወዴት ያመሯታል ብለው ያስባሉ? አዎ ምንድነው መሰለ እንግዲህ መሳሪያ አድርጎ እንትን ያሉት ህዋትን ነበር እነዚህ ወተበራ ያላኑ የምትላቸው ኢትዮጵያ ለማጥፋትና ለመበታተን የሚፈልጉ ተመታባቸውስ አበዱ አሁን በቃ ግብጽንም በዚህ አጋጣሚ እንግዲህ አሁን ደሞ በቅርብ ጊዜ ምርጫም ይመጣል ይህንን አጋጣሚ እንትን በማለት ሱዳንም ግብጽም በዛም በኩል እንትን አድርጋ ገንዘብም ኢኮኖሚያቸው አሁን በጣም ደካማ ስለሆነ ገንዘብም ካቀምንባቸው እንደገና ኮያኔ ጋር ታርቆ እንትን እንዲል እነሱ ምኞታቸው ይሄ ነው የፈለገ ነገር ይሁን ሱዳንም ግብጽም የእጃቸውን ያገኛሉ እኔ ይህንን አስረግጬ ነው የምነግርህ የኛ መንግስት በረጋ መንፈስ ሰራዊቱን በደንብ አድርጎ እንትን ያርገው ተጠፋባቂ ኃይሉን ገብቶ ይሰልጥን ወዳጆቹን ያነጋግር
ቀረብ ይበል ወንኔውን ሰብቆ ዝግጁ ሆኖ ኢትዮጵያን ህዝብ ይዘን ምንድነው የምትሆነው? ምንም የምትሆነው ነገር የለም። ከሁሉም በላይ እግዚአብሔር አለ። ግፍ ነው እየተሰራብን ያለው። ሁለት አመት ሙሉ በኢትዮጵያ መልካ ምድር እነዚህ ሰዎች ገንዘባቸው በትኖና ሰውን ሲገሉ አንድ ቃል ተናገሩ? ለመሆኑ ይሄንን ሰራዊት ራሳቸው ባፋቸው ነው መብረቃዊ ማጥቃት አደረግን ብሎ ውጊያውን የከፈቱ እነሱ መሆኑን ይያው እንትን ይላሉ? ደሞ ትናንትና የራሳቸውን ፊልም አቀነባብሮ ይቅርታ አርግልኝ እንደው ያስታውቃሉ እኮ እንደው ጫማው የኛ መከላከያ ሰራዊት ጫማ አይደለም እንደው የማይሆን ነገር ለነገሩ እኮ እኔንም ማርከናል ብሎ እጅ ወደ ላይ አድርጎ አቀነባብሮ እንትን አለ። ከጉርጓድ ውስጥ ጦሩን ጥሎ ሸሽቶ እዚህ የት ነው እዚህ ወደ ወረታ አካባቢ እኔ መጥቼ ና ተማረክ ስለው ሞቻለሁ አልወጣም ከዚህ ያለኝ ይሄ የለመዱት ነው። አበባውን ገደል ነው ባቃን ገደል ነው ሶስት ክፍለ ጦር ደመሰስን ሲሉ አልሰማም? ውሸትን አቀነባብሮ እንትን ይላሉ። እነሱ የሚፈልጉት እነዚህን በመሳሪያነት ብዙ መንገድ ይወስዱናል ብለው ነበረ። እግዚአብሔር አከሸፈባቸው። የኢትዮጵያ ህዝብ አውቋቸዋል። የትግራይ ህዝብ ነገ ተነገ ወዲያ ያውቃቸዋል። ጠላቱ መሆናቸው እግዚአብሔር ያቀናጀውን ፕሮግራም ማን ነው የሚሰርዘው? የኢትዮጵያን ትንሣኤ ማን ነው የሚያቆመው? ገና እኮ ዓለምን እኮ የምትገዛና የምትደግፍ አገር በእርዳታ ይቺ አገር ነች የምትሆነው። ይቺ ነች እኮ የእግዚአብሔር ሥራ መሰላቸው? ምን ዩክሬን ስላላቸው በአንድ ደቂቃ እሱ የሚሠራውን ሥራ ይሠራል ይሠራል ደግሞ ያንን በረዶም ከዛ የተጋገረውን እንትን አድርጎ ባሩን ከፍ አድርጎ መሬቱም የሚዋጥበትም ጊዜ የሚመጣ ይችላል። ካወቁበት መጸለይ ነው እንጂ ኢትዮጵያና ደሃ አፍሪካኖችን እናጠፋለን የሚሉ ቀድሞ ይጠፋሉ። አይተናል እኮ በኢትዮጵያ ላይ ያሰሩትን ጣሊያን ውሰደው በአውሮፓ ውስጥ እስካሁን ደሃ ከሚባል ሀገር ነው። ለምን ኢትዮጵያን በግፍ ነካ? ሲሪያን ውሰዳት ምን ላይ ነች ያለችው? ጀባንና ሻቢያን እንትን ስትል ነበረ ብትንትና ወጣ። ኢራክን ውሰደው ብትንትኑ ወጣ። ፓኪስታንን ውሰደው ሊባኖንን ውሰደው የመንን ውሰደው ሊቢያን ውሰደው ኢትዮጵያን የነካ ብትንትኑ ነው የሚወጣው። ጠብቀው ጥቂት ሀገሮች ከአረብ ሀገር እዚህን እነ ግብጽ ቀርተዋል። ጠብቅ እሷ ላይ የሚደርሰውን ነገር። ይሄንን አባይ የኔ ነው ብላ ፈኩራለች አለ። አባይን ደግሞ ከኢትዮጵያ ጠረፍ ሳይወጣ እግዚአብሔር ሲያደርቀው ታለ ልክ አዋሽ ልክ ከኢትዮጵያ ሲወጣ መሬት ውስጥ ሰምጦ እንት እንደሚል ይሄም እንደዛ ይሆነ። ምን ማድረግ አለብን? ይሄን ሁሉ ፈተና እንዴት አድርገን ነው የምንወጣው? ያ የሚያሳዝነ ነገር ነው እኮ እንደው ግልጽ የሆነ ነገር ነው። ያው ኢትዮጵያን እንት ለማለት እንዳልኩ የሚታከኩት እንደዚህ ውሾቹ ላይ ነው። በእርግጥ የሰላም ማስከበሩ እንትን ሙሉ በሙሉ አልተጠናቀቀም። ለምን ሸሽተው መሳሪያ ይዞ ወደ ቁጥቋጦ የገቡ አሉ። ይሄ በተጠናከረ መልክ የሚጠናቀቅበት መንገድ መከላከያ መፈለግ አለበት። ጉያ ውስጥ እንትን ይዘ አይቻልም። እነሱ ናቸው መሳሪያዎች የሚሆኑ። ያ ብቻ አይደለም እዚህ አህዛቦች አሉ። ወረጉድሩ ላይ በቀደምለታ በፊት ኦሮሞዎቹን ነበር የሚገሉት። አሁን ደግሞ ክርስቲያኑን እዛ ያለው መግደል ጀመሩ። ያው እንትን እንዲነሳ ህዝቡ እንትን ይሄንንም ተከታትሎ ማጥፋት አለበት። የውስጥ እሳትን መጀመሪያ ቅድሚያ ሰጥቶ ማጥፋት ከቸገረው የቀድሞ ሰራዊትን ሰብስቦ በዛው ባለበት አካባቢ አሳሳ አድርጎ እንትን ማድረግ ይችላል። ይሄ እዚህ ውስጥ ምን ትላለ? ውጫይ ለሆነው ነገር ግብጽ ከሩቅ ርቀት እንትናን ተወረውራለች መንጠቀዋል። ገባ?
የውጊያ ቦታ ማን እንዲሆን ትፈልጋለች? ሱዳን። ግብጽን ታሪኳን ብትወስድ ከናሰር ግዜ ጀምሮ በሙሉ መሪዎቹ ሚሊተሪዎች ናቸው። ከጀነራል አቡድ በኋላ እንትን ውስጥ ሱዳን ውስጥ የነበሩት መሪዎች በሙሉ ሚሊተሪዎች ነበሩ። ሙሴኑ ማን ነው የሚባለው? ባለፈው በህዝብ ተመረጠ፣ እሱን አከሸፉና ያው ገደሉት። ህዝቡ የሲቪል መንግስት ነው የሚፈልገው። የእንትና ያንዶክ የሱዳን ህዝብ አው ግን በግብጽ ድጋፍና በግብጽ ገንዘብ ዛሬ እንደመሪ ሆኖ አክቲም ያደርገው የውታደራዊ እንትኑ ነው። አው ህዝብ ላይ ከዚህ ቀደም አስዋን ግድብን ሲገድቡ ስንት እንትን የተመርሻው ሁሉ ውሃው ከዛ ተጠለቅሎ እንዳጠፋባቸው ህዝቡ ያውቃል። መሬትም ወስዶባቸዋል ያውቃል ህዝቡ። ይሄን ለግብጽ ጥቅም ብሎ እሱ የጦርነት አውደም እንትም ሜዳ የሚሆንበት ምክንያት የለም። ለዚህ ነው ያመጸው ህዝቡ። ከመጡም ይምጡ መሰራስ ሊያስከኩ አይደለም። ትናንትና ህዋት ሚሳኤሉን ሁሉም ነገር ይዟል ነበርም እንዴ? መነካው ሸምበቆ ነው እኮ። እግዚአብሔር ካንተ ጋር ካልተሰለፈ ወኔና አላማ ከሌለ የትም አትደርስም። እንደ መኛ መንግስት አጋሽ ሆኖ ነው እንጂ እነሱን ደሞከሩን ቢሄድ ብዙ መንገድ መሄድ ይችላል። ግን እኛ ኢትዮጵያኖች የሰው ፈላጊዎችም አይደለም ነገር ፈላጊዎችም አይደለም። ክብራችንን በቦታችን እንጠብቃለን። ያንን አሁን ትናንትና ዛወረገድሩ እነዛን ምስኪን ልጆች እናንተን የገደሉት አዛቦች እግዚአብሔር ምን እንደሚያረግ በቅርብ ቀን ታያለ። በቅርብ ቀን ታያለ። አሁን የተባበሩት መንግስታት እምትል አዲስ ነገር እኮ አይደለም። ሊግ ኦፍ ኔሽን እኮ በኢትዮጵያ ላይ እኮ በቃ በእኛ የተለኮሰ እንትን ክብሪት ነገ እናንተ ላይ እናንተንም እንትን ይላችኋል ብሏል ጃንሆይ። አዲስ ነገር አይደለም። የቆየ ነገር ነው። ይሰብሰቡ። የእኛም ዲፕሎማቶች ይፋለሙ። ዓለምም ጸጥታ ምክር ቤት አባልም የሆኑት አገሮችም አሉ። ገንዘባቸውን ማቀብ ይችላሉ። አቅበዋል። አዲስ ነገር አይደለም ለኛ። እግዚአብሔር ለኢትዮጵያ ደግሞ የሚያደርገውን ነገር በሰዓቱ ያደርገዋል። እና እኔ ልበ ሙሉ ነኝ። ማንም ኢትዮጵያዊ ይጸልይ ወደ እግዚአብሔር፣ ፍርዱን ለእግዚአብሔር ይስጠው ለሁሉም ነገር። በቅርብ ቀን ውስጥ ነው እንትን የምንለው። ይህን ነገር ደጋግሜ ነው ምነግር፣ የትም አይደርስም። ጋጋታ ነው እና አለን። ደስ የሚለኝ ዲያስፖራ ውጭ ያሉ ኢትዮጵያኖች በአንድነት ስለተነካን በአንድነት ቆሟል። እነዛ ባንዳዎችን ደግሞ አይተናቸው ደስ የሚለኝ ኢትዮጵያን ሰንደቅ ዓላማ ይዘው የወጡ ልጆች እናት ሀገራቸው በቅርብ ቀን ይገባሉ። እነዛ ባንዳዎች ግን አንዳቸውም አይገቡ። ይህንንም እድቤ ሰጥተው ቁጭ ብለናል። እና አትስጋ። ማድረግ የሚገባንን መስራት የሚገባንን ነገር እየሰራን በብሩ ልቦና ከእግዚአብሔር ጋር ሆነ ዊዝ ኮንፊደንስ ወደፊት ማሰብ ነው እንጂ ምንም ጭንቀት የጭንቀት ነገር እንትን አይበልም። ዲፕሎማቶቻችን ምን እየሰሩ ነው? በልክ እየሰሩ ነው ብለው ያምናሉ? እሺ፣ ምንድን ነው መሰለ፣ ዲፕሎማሲ እኮ ብስለትን ይጠይቃል። በዛ መስክ ብዙ ጊዜ የሰሩ የእውቀትም የእድሜ ተመክሮም ያላቸው ሰዎች ይጠይቃል። እኔ አንድ ጊዜ ተናግሬያለሁ፣ መብራት አብርቶ የሚፈልግ ጠፋ ብያለሁ። ምናልባት ራሱ የዚህ መንግስት አመጣጥ በአስቸጋሪ ሁኔታ ነው የመጣው። ያው ዶክተር አብይ በራሱ መጽሐፍ እንደጻፈው የግዴታ እነሱን ሁሉ ማባረር የለብህም። ከዚህ አንስት አምባሳደር ድሮ ምንድን ነው መሰለ እንደው ማረፊያም እንደው ማባረሪያ ቦታ እንደው ተደርጎ ነበር የሚቆጠረው። ለእንደዛ ነገር ይሆናል።
እሱ በዛን ጊዜ ፓወር ኖሮ ጥሩ ሰዎች መልምሎ ለማስቀመጥ የማይችልበት ሁኔታ ነው የመጣ። ምናልባት እንግዲህ አሁን የምርጫ ከተሳካ እናንተን ካለ እነተኛ ሰዎች ናቸው እዛ ቦታ ላይ መመደብ ያለብን። በእንትን በፓርቲ እንትን አይደለም መሆን ያለበት፣ በሞያ ነው። አስተዳደራዊ ነገር እውቀት ያለው ብቃት ያለው ለኢትዮጵያ የሚሞት አሉ እኮ፣ አሁንም አሉ እኮ ያልሞቱም አሉ። በአማካሪም ደረጃ መጠቀማል። በእርግጥ አልተሰራም፣ ስራ አልተሰራም። ከነሱ የበለጠ ስራ የሚሰራው ዲያስፖራው ነው አሁን ውጪ። ለሱ ገዛ ደሞ ዚህ ያሉት ምን አለበት? ትናንትና እኮ በዳም ትራክ በገልባጭ ወታደሮቻችን ላይ ሄደዋል እኮ። ያን ፎቶግራፍ አይላከም ውጪ አይቀሰቀስበትም። አክሱም ኤርፖርትን በደርምሰውታል አንስቶ መላክ አይቻልም። ድልድዩን ሰብሮታል አንስቶ መላክ አይቻልም። ሰራዊታችንን እንደዛ የገደሉትን እርቃን እንትን አንስቶ መላክ አይቻልም። ወታደሯን ጡቷን ቆርጧል አንስቶ መላክ አይቻልም። እነሱ ያጣበቁና የውሸት ነገር እንትን ይላሉ እንትን ይላሉ። ይቅርታ አርግልኝ እንደው በዚህ እንትን በጣም ድክመት አለ። መታሰብ አለበት ሁሉ ነገር አለ እንዴ። እዛ አብዲሬ ነው ምናምን ብሎ ጅጅጋሌ ሶማሌ ሪጅን ሰዎችን ሲገሉ እንትን ያየውታል። እነሱ ሁሉ አውጥቶ ትናንት እነሱ ምን እንደሚሰሩ ማሳየት አይቻልም? እዚህ እስር ቤት ውስጥ ምን እንደሚሰሩ እስረኞች ተጎዱ። እና ሰባት ነገን በገመድ ጎትቶ ያወጣው እነሱ አይደሉም እንዴ? የኛ ወታደር አለ እግራቸውን ይያሽ ያለ። ይሄ ወታደር እኔ ወታደር ነኝ ኢትዮጵያ ወታደር አውቃለሁ። ዛሬ ኮነሱ ውስጥ የለም የኢትዮጵያ ወታደር ነው ዛሬ። እዛ ውስጥ ያሉትን ደግሞ አዛዦችን አውቃቸዋለሁ። ከኛም ጋር የነበሩ ልጆች ናቸው። ይህንን አያረጉም አያደርጉም። ይህንን ለማሳመን ምን አንድና ሁለትም ነገር የለም። እና ዛሬ ፌስቡክ ዘመን ነው። ይቺን ከአንዷ እያጣበቅ እንትን ትላለ። እንደነሱ ወራዳ አትሁን፣ ግን እውነታውን የሆነውን ነገር ማቅረብና በዛ መሟገት ትችላለህ። አሁን በቀደም ለታ አምባሳደሮች ትግራይ ሄደዋል። እዛ በቻርተር በደንብ አድርገህ መግለጽ ይኸውላችሁ። እዚህም ደግሞ ሰብስበህ እንትን ማለት ይቅርታ አድርግልኝ፣ እኔ የፖለቲካ ሰው አይደለም ወታደር ነኝ፣ ግን ይታየኛል እንደዚህ አይነት ነገር አድርገህ እንደ ውጊያ የምትፋለምበት ነገር ነው ይሄ። ማንሳት ከሚገባኝ እጅጉን በጣም ጥቂቱን ነው ያነሳሁት። ጌታ ቢፈቅድና ብንኖር ደግሞ በሌላ ጊዜ ብዙ ማንሳት የምፈልጋቸው ነገሮች አሉ፣ ግን ደግሞ ያላነሳዋቸው ሀሳቦችም ደግሞ እርሶ ጋር አሉ። እንደው ከኔ ማስተዋል ማነስ ያላነሳሁት ነጥብ? አዎ እንግዲህ ምንድነው፣ እኔ እንደው ለወገኖቼ እንደው ማስተላልፈው መልእክት ወያኔን እናውቀዋለን። ከሃዲ ውሸታም ፈረ እግዚአብሔር ውስጡ የሌለ እየገደለ ተገደልኩ የሚል የሰው ባህሪ የሌላቸው እንትኖች ናቸው። ወያኔ እንዲሁ ኢትዮጵያዊ ይባል እንጂ የኢትዮጵያን ጠላቶች ተላላኪ ነው። ኢትዮጵያን ለማጥፋት ከኢትዮጵያ ጠላቶች ጋር የሚያብር ነው። ይህንን ማንም ኢትዮጵያዊ ማወቅ አለበት። የትግራይ ህዝብም ይህንን ማወቅ አለበት። እሱን ራሱን የጎዱት ነው። በሱ ስም እየነገዱ ወላ ኤፈርት በለው ወላ መስፍን ኢንጂነሪንግ በለው ወላ ምን በለው፣ ያ ሁሉ ገንዘብ እነሱ ውጭ ነው ያስቀመጡ። የትግራይ ህዝብ ምንም ያገኘው ነገር የለም። ውሃ እንኳን አልቆፈሩለት። ምግብ እህል እህል ይቀብራሉ። አህዮች ናቸው እኮ። እህል ከውጭ የሚመጣ አንድ ጊዜ ፊሚጌትድ ይሆናል ውጪ ሳይለው ውስጥ፣ ሁለተኛ ሀገር ውስጥ ከገባ ሶስት ወር አራት ወር በኋላ ይነቅዛል። ለምን? እኔ ዩሮኔድ ሆኜ የአውሮፓን ህብረት ፉዴድ አቅራቢ ነበርኩ። አንድ ጊዜ ፊሚጌት ካረከው በኋላ ሁለተኛ ጊዜ አይሰራም። ያም ልትመገበው የምትችል አይደለም። ይህን ጉድጓድ ውስጥ የሚያስቀምጡ ናቸው። እዚህ እየተራበ የትግራይ ህዝብ
በትግሉ ወቅት በ77 ረሃብ ጊዜ የትግራይ ህዝብ ምግብ ፈለጋ ወደዚህ እንትን ወደ ኢትዮጵያ እንዳይሰደድ ወደ ወሎ ወደ ጎንደር እንዳይገባ እየከለከሉ ወደ ሱዳን እንዲሄድ ለመኑ። በሱስም ወደ ኢትዮጵያ የመጣው ደርግ ካገኘው አብልቶ አቆይቶ ግማሹንም ሰፈራ ፕሮግራም እንትን አድርጎ ሰው አድርጎታል። ያ ሄደዛ የሞቶ ሞቶ የተረፈ እዛኮ እንዳይመለስ የሾካ ጥራ አድርጎ ነጮችን ጠርቶ ለምኖበት እርዳታው መጣ። የሚገርም ነገር ነው ይመጣ። መኪናዎች መጥቷል፣ ትላልቅ ትራኮች፣ ብርድ ልብስ፣ በጣም ሴንሲቲቭ የሆኑ መድኃኒቶች፣ ልብሶች፣ እህሉ የቻሉትን ሸጡት። እዛ ሁሉንም ነገር ሸጡት። ይሄ ሴንሲቲቭ የሆኑትን እቃዎች ትንሽ እህል ነው ለህዝቡ የሰጡት። ተከዜ ውስጥ አምጥቶ ቆለሉት። ለወደፊት ለትግላችን ይሆናል ብሎ ህዝቡ እኮ እየሞተ ነው። ዝናብ መጣ፣ ሸራ ነበር ያለበሰው። ያውቃሉ የራሳቸው ልጆች ዛሬ ሊነግሩ ይችላሉ። በሰበሰ እንዲያውም ሰው እንትን ሰውን በዛ ማለፍ አልቻለም። ጭካኔ ምን አለበት እያንዳንዱ የትግራይ ሰው 20 30 ኩንታል ቢያገኝ ምን አለ? እውነት መስሎ ለህዝብ አሳቢ ናቸው። እና ብዙ ነገር አለ የኔ ወንድም፣ ይወቀ ህዝቡ ይሄንን ነገር። እና ምንም ይሁን ምንም ኢትዮጵያ በአህዛብ አትበተንም፣ አትፈርስምም፣ አትወድቅም። ቀጥ ብላ አምላኳ ብርሃኑን ያሳያታል በቅርብ ጊዜ። ስለዚህ እኛ በጸሎትና እርስ በርሳችን አሁን እነሱ ሊያባሉን ነው የፈለጉት፣ አማራ ኦሮሞ ምናምን ይቅር፣ የዘር ፖለቲካ አያዋጣ። ኢትዮጵያኖች ነን። ጠላት ሲመጣ ኢትዮጵያኖች ላይ ነው ብሎ ነው የሚመጣው እንጂ አማራ ኦሮሞ ወላሞ ብሎ አይደለም የሚመጣው። በጅንማው በኢትዮጵያዊነታችን ነው የሚመጣው። ስለዚህ እኛም በኢትዮጵያዊነታችን አንድ ሆነን ተረጋግተን ተጋግዘን ወደፊት ከን ዘር ድሉን ለኛ ነው። እኔ እንደውም ስለ አንድነት ሲያወሩ የኢትዮጵያ ህዝብ ብዙ ጊዜ ከውጭ ወራሪ ኃይል ሲመጣበት ቀፎ እንደተነካነብ ሆ ብሎ ይወጣል፣ እንዳንበሳ ጉልበተኛ ሆኖ ይሰብራል። ሰላም ስንሆን ማንስማማው ለምንድን ነው? አየ ምንድን ነው መሰለ፣ እቺ 27 ዓመት ያመጣችው ነገር ነች። በእኔ ጊዜ እኮ በነበርንበት ጊዜ እንደዛ አይነት ነገር አልነበረም። አየ እነዚህ የረጩት ነገር ነው እኮ፣ መርዝ ነው እኮ የረጩት እኮ እንጂ በእኛ ጊዜ በእውነት ነው ምለ እንደው አንድ ሰው ትንሽ ገንዘብም ካገኘ እንደው ቡና ቤት ገብተን እንትን ስንል ከበር መለስ ቤኔ ብሎ እኮ ይጋብዛል እኮ። ኢትዮጵያዊ እኮ ደግ ሰው ነው እኮ። በእኛ ጊዜ አለ አብሮ መብላት አብሮ መጠጣት እኮ የነበረ ነገር ነው። እኛ ለምሳሌ ካዴት ሆነ ወይም አፍሰርም ከሆን በኋላ ያንተ ዘመዶች ይመጣሉ አንተን ልመጥይ፣ መኮንኖች ሜስ ቤት ተሰብስበን አንተ አራት ቢራ የአራት ቢራ የአምስት ቢራ አውጥተን ጋብዘን እንደ ሆቴል ቤት የሚተሩትን ገንዘብ አዋተን ሲሄዱ ደግሞ ልጁ ደሞዙ ያንሳል አዋተን እንትናርገን ነው ለሰርግ ማዋተን እንትን ነው። አንተ እኮ እንዴት ያለ ነገር ነው እኮ ኢትዮጵያኖች መካከል ድሮ የነበረው ነገር። እቺ ያ ሰባት ምናምን ዓመት ያመጣችው በሽታ እኮ ቀላል ነገር አለም። ይሄ ቫይረስ እኮ በብዙ ስራ ወይም እግዚአብሔር እነዛ አይነቶቹን አጥፍቶልን ይስተካከላል ወይም መንፈሱን እግዚአብሔር ይቀይራል። አንድ ነገር ሲመጣ ኢትዮጵያዊ ካለው ብላልኝ ጠጣልኝ። ኢትዮጵያኖች ጋባዥ ናቸው እንግዳ ተቀባይ ናቸው የሚባለው እኮ ያ ነው እኮ። ያንን እያጠፉ ነው እኮ የመጡት። ጓድ መንግስቱ ኃይለማርያም በህይወት እያሉ መጥተው ኢትዮጵያ አርፈው እዚሁ ነው መኖር ያለባቸው የሚል የብዙ ሰው አስተያየት ነበር። ሰው እዚህ ላይ ምን ይላሉ? እኔ ይቅርታ አድርግልኝና አሁን ለምሳሌ በዛ ኩዴታ አለበት ተብዬ ተጠርጥሬ ታስሬያለሁ።
ስለዚህ እኔ በመንግስቱ ላይ ምንም ከሚያረጋው ነገር በሚዛን ነው ማየው። አንደኛ ነገር አመራር እኮ ሰው በሰው ነው እንሳቸው እዛ ነገር ውስጥ ልኖር አንኖር አያውቁም ሰዎች የሰጧቸው ነገር ነው በዛም ምክንያት የታሰርኩትም ማለት ይችላል። መንግስቱ እኮ ለኢትዮጵያ ብዙ መንገድ ሄዶ የሰሩ ሰው ናቸው። ትልቁ ጥያቄ የመሬት ላራሹን ጥያቄ የፈታው እኮ መንግስቱ ነው። ትምህርት መሰረተ ትምህርትን እንትን ያሉት መንግስቱ ናቸው። እድገት በህብረትም በለው እነዚህ ሰፋፊ የመንግስት እርሻዎች ዛሬ እነሱ የቸበቸቡት መንግስቱ ነው ያቋቋመው። በጦርነት ላይ ሆኖ of all things መንግስቱ ያ ሁሉ ሴራ ተደርጎ ኢትዮጵያን ለመውረድ ጠላትን ትንባለበት ጊዜ ተነስመት ብሎ ኢትዮጵያን ህዝብ ባጭር ጊዜ አደረጃጅቶ ድል ያመጣ ኢትዮጵያን ያስከበረ ጀግና ሰው ነው። ፈለከው ነገር ብሎ በዚህ ላይ መንግስቱ ደግሞ ጎልቆን በዚቹ ባለቹ ኩርማን የማይደገፍ የምራቦቹ ኮርዳታ 5 ሳንቲም ያላገኘ ሰው መኖሪያ ቤቶችን ወሰዳቸው። በዚህ በቦሌ መንገድ አሉ፣ ሳሪስ አለ፣ ገርጂ አለ። 30 ሺህ ኩምና ምን የማይፈጅ ነው። ግራውንድ ፕላስ 1 እንዲያውም ለምን አጠበባችሁ ይላል እንትን ይላል። የዛሬን ኮንዶሚኒየም ይወስድ ንግድ ነው። ስንት ብር ነው? ኢትዮጵያን ኤርላይንስም እንዲስፋፋ አርጓል። መርከብ ስንት መርከቦች ዳሉ? ያሉት መርከቦች መንግስቱ ነው የገዛው። ጦርነቱን እየተዋጋ በዚህ ላይ በዘር በጉሳ ማንንም አትከፋፈለ ኢትዮጵያ ብሎ ቀይ ሽብር ወንጀል ተደርጎ ይቆጠርበት። ማን ነው መጀመሪያ የተኩሰበት? የደርግ ባለ ስልጣኖችን እዛው ግቢ በራፍ ላይ እየገደሉ አይደለም እንዴ? የሱ እጅ ታዲያ የሱ እጅ በሶ ጨብጧል። እርምጃ ነው የወሰደው። እርምጃው ትንሽ የከፋል ይሆን ይችላል። ለምን? በመስራክ ተወጥሯል፣ በሰሜን ተወጥሯል፣ አገሩስ ተወጥሯል። ስለዚህ የግዴታ ማጥፋት ስላለበት ለቀበሌው ምናምን ስልጣን ሰጠ። እዛ ላይ ሰዎች በራሳቸው እንትን የግል እንትን አድርጎ ሊሆን ይችላል። ያንን እንትን ግን እሳቸው ግን ነገሩ ደግሞ ከተረጋጋ በኋላ ተውት። ታስሮ የወጣም ወጣ። ሌላው እነዚህ ኦነግ በለው ሻቢያ በለው ወያኔ በለው ሲታኮሱበት ነው። አትገነጥልም ኢትዮጵያ ብሎ ነው። እና እውነቴን ነው ምል መንግስቱ የፈለገ ነገር ይሁን በኢትዮጵያነቱ አሁን እነዚህ ነገሮች ሚዛን ላይ ስታወጣ የለፉ ሰው ናቸው ለሀገራቸው። እንኳን ያ ተው እኔ አዋሽ 40 ትምህርት ቤት አዛዥ ነበር። 55 ከሳውዝ አፍሪካ 100 ናሚቢያዎች በድብቅ 100 አሰልጥነን አስተጣቀን ነው ይላክ ነው። የእንትና የዚምባብዌንም እንደዚሁ ታጠቃ አሰልጥኖ ይላከ ሰው ነው። ለአፍሪካኖችም ሁሉ እንትን ያለን ወሰደው። ዛሬ ሜቴክ እንደዚህ የሚፎክርበት መሳሪያውን ለማንም ጸረ እንትን ሱዳን ውስጥ እየወሰዱ የሚሸጡት እሱ ነው ያቋቋሙ። አዎ እና ጥሩ ራይ ነበረው ግን ሁኔታው አልተመቸውም። ፖለቲካውንም ደሞ ያውቆም ያስራት ብዙ ነገሮች ተቀነባበሩበት። ያ ነው እንጂ እኔ እንደማንኛውም ኢትዮጵያዊ እቺን የመጨረሻ እድሜያቸው ገብቶ ሀገራቸው ቆንጆ ቤት ሰጥቷቸው ጥበቃ ተደርጎላቸው ይቀመጡ። በርቀና በይቅርታ ምን እርቅና? አዎ ምንድነው ለሌ የፈለኩት በርቀና በርግጥ ከይቅርታ በላይ ምንም የለም። ያው ፈቷቸው አይደለም እንዴ ሌሎችን መንግስት? አዎ እኮ ለሳቸው ያርግላቸው ለሳቸው እሱ ነው ጥያቄ ለሳቸው ለሳቸው ግን አይጠይቁ። እርግጠኛ ነኝ ግጥር ስለሆኑ ይቅርታ አድርጉልኝ ብሎ መንግስቱ እኔ እስከማውቃቸው አይጠይቁም። እናልባት ከእድሜም ቢጠይቁ ምናልባት የመንግስት ያረጋላቸዋል።
እና ወዳጆቻቸው እሳቸውም ከሰሙ ምንም አይጎዳውትም ይቅርታን ይጠይቁ መንግስትን ሳይሆን ኢትዮጵያንስ በማወቅም ይሁን ባለማወቅ ያጠፋውት ነገር ይገርባሉኝ እኔ ኢትዮጵያን ለመጉዳት አይደለም ብለንተን ካሉ ኢትዮጵያስ ቸርስ ደግዝ ይወዳቸዋል ስለዚህ እርሱም ቢመጡና ሀገራቸውን ቢያዩ ደስ ይላታል እኔ አባባ ይዤ ቀበላቸዋል ኢሜልኝ አሁን መጨረሻ ከመጣናቀቂ በፊት መናገር የሚፈልጉት ማለት የሚፈልጉት ከኔ እኔ ሳልጠይቅ ሳላነሳው የቀረውት ነገር አው እንግዲህ እኔ ምኞቴ ነው መገልጸው ኢትዮጵያ ከእንግዲህ ወዲህ በአዛብ ህዝብ ማከል መሰደብ ያጥቶና እርግጠኛ ነኝ አምላኳ ያ ከጎና ይነሳል ኢትዮጵያ ስካውን ሀብቷ ተለጉሞ ነው የተቀመጠው በሱ ፍቃድ ነው ነገ ማንንም የውጭ ሰው አይደለም ሀብታችንን የሚያወጣል ልጆቹ አይመጣሉ አሉ እዚህ ጥበብ እንደ ሰለሞን ያላቸው ባጭር ጊዜ ውስጥ የኢትዮጵያ ሀብት በሙሉ ይወጣል ለኛ ተርፎ እንትን ይላል ከሀገራችንም በጦርነትና በልዩ ልዩ መንገድ ተዘርፎ የወጡት ቅርሳ ቅርሶች ሁሉ በእጅ መንሻ መልክ ወደ ኢትዮጵያ የሚመጡበትም ቀን ይኖራል እና እኛ መስጋት የለብንም መጸለይ ያለብን መንግስትን ማገዝ አለብን በሚያስፈልገው ነገር ውስጣችን የሚሽለኮለኩ ነገሮች ካሉ መጠቆም አለብን ጨው ለራስ ሲጣፍጭ ነው የተባለው የራሳችንን ሰላም ራሳችንን መጠበቅ ያለብን ያንን ካረግ በቅርብ ቀን ውስጥ እንተንዳለን እግዚአብሔር ኢትዮጵያን ይባርካት ሌላ ምንም ምለው ነገር የለም አሜን እርሶንም እንግዲህ እድሜ ይስጥልን እዚህ ድረስ መጣው ይሄንን የመሰለ ሸጋ ሐሳብ ጨዋታ ስለጫወቱን ሐሳብና አስተያየቶትን ስለሰጡን እድሜ ይስጥልን ክብረት ይስጥልን ይሄ ደግሞ ምናየው ይገርመኛል እሱም ሳይሆንም ያለው ወኔ ያስደንቀኛልና ወኔ መቼም አይረጅምም እድሜውም አይሄድም እንዳለ በጤና በፍቅር ያኖርልን ክብረት ይስጥልን ብርጋዴር ጀነራል አሜን እናንተም ተባረኩ ተባረኩ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን